ሰላም ጤና ይስጥልኝ የተከበራችሁ የፕራይም ሚዲያ ተከታታዮች ይህ ሳምንታዊው አዲስ መንገድ ነው በዛሬው ሳምንታዊ ዝግጅታችን አንድ እንግዳ ይዤላችሁ ቀርብ ያለው እንግዳችን አቶ ካሳ ከረቢ ይባላል አቶ ካሳ ከረቢ የራያ ራዩማ ዲሞክራቲክ ፓርቲ የህዝብ ግንኙነት ኃላፊ ነው አቶ ካሳ ትራችንና ክብረ ስቱዲያችን ድረስ ስለተገኘ በመላው ፕራይም ሚዲያ አድማጭ ተመልካቾች ስም በጣም አመሰግናለሁ። አመሰግናለሁ። የራያ ራዩማ ዲሞክራቲክ ፓርቲ እስኪ ወደውይታችን ከመግባታችን በፊት በፓርቲው ውስጥ ያለን ኃላፊነት እና አጠቃላይ የራያ ራዩማ ዲሞክራቲክ ፓርቲ መሰረታዊ ዓላማ ምን እንደሆነ ለአድማጮች ለአድማጭ ተመልካቾቻችን ከዛ እንጀምር። ኦኬ። ወና ዓላማው የራያ ጥያቄ ማስመለስ ነው። የራያ ማንነት ማስመለስ ነው። ከያስም የራያ ህዝብ ለዘመናት ብዙ ነገር ተነፍቆታል። አሁን በዚህኛው 27 28 እና 30 አመታት ውስጥ ብቻም ሳይሆን ከድሮዎቹ ጀምሮ አሁን በውያኔ አብዮት ጀምሮ ራሱ በንጉሱ ታይም ራሱ 1920ዎቹ አካባቢ ጀምሮ አሁን ድጃጅ ተፈርትላናቸው አሁን የውያኔ እንቅስቃሴ ሲመሩት የነበረ የውያኔ እንቅስቃሴ የራያ እንቅስቃሴ ነው። አባይነት ነው። ሀገራዊ ጠብ የለውም። አሁን እነዚህኞቹ አላስፈላጊ ትርጉም እንዲሰጠው አድርገውታል። የታሪክ ሽም ያላሉ ይህን ታሪክ በመውሰድ ራያን በትግራይ በማጠቃለል ታሪኩን በመውሰድ እና አሉታዊ የሆነ ትርጉም እንዲሰጠው ተደርጓል። ወያኔነት ግን በዛ አልነበረም። አባይነት ነው። እምቢ አልገዛም ባይነት ነው። ለመብት መቆም ነው። ለነጻነት መቆም ነው። ወያኔነት ግን ወስደው ሌላ ትርጉም እንዲሰጠው አድርገዋል። እና አሁን የራያ ራዩማ ዲሞክራቲክ ፓርቲ ሲመሰረት የራያ ጥያቄ ማስመለስ ነው። ወደ ክልልነት ለማደግ ይፈልጋል። የክልልነት ጥያቄዎቹ ደግሞ ከሚገባው በላይ መስፈርቶች ያሟላል። አሁን የራያ ህዝብ በህዝብ ቁጥርም ብትለው በታሪክም ብትለው በባህልም ብትለው ኤሌመንቶቹ ራሱ በአንቀጽ 46 ሁለት አካባቢ ያለው የህገ መንግስት እንትን አራት ኤሌመንቶች አሉ። አራቱም ያሟላል። ራያ አራቱም ያሟላል ማለት ነው። በነ ስታሊን በነ ጆሴፍ ስታሊን በነ ሌኒን የናሽናሊቲ ጥያቄዎችም እንደዚሁ ያሟላል። በኢኮኖሚ ሰልፍ ሰፊሽንት ነው። አይደለም ለራሱ ለማንም ቀለም መስፈር ይችላል። ድሮ በንጉሱ ዘመን ራሱ ከጅጅጋ ቀጥራል። ጅጅጋ በኮንትሮባንድ ስለምታወቅ ነው፣ በንግድ ስለምታወቅ ነው። በግብርና በኩል ደግሞ ለማዕከላዊ መንግስት ቀለብ ሲሰፍር የነበረችው ራያ ነች። አሁን በዚህ 20-30 ዓመት ውስጥ ደግሞ ለመቀሌ ነበር ቀለብ ሲሰፍር የነበረችው ራያ ለራሷ እንዳትሆን ተደርጎ ማለት ነው። ስለዚህ በኢኮኖሚም አስተማማኝ የሆነ ነገር አለ። ራሱን ይችላል። ከሚገባ በላይ መስፈርቶቹ ያሟላል። ስለዚህ የክልልነት ጥያቄም ይገባዋልም ያሟላልም። በዚህ መሰረት ይህንን ቅርጽ ለማስያዝ ሲባል የተቋቋመ የመጀመሪያ ፓርቲ ነው። አስፈላጊው ህዝባዊ ድጋፍም አለው። ሀገር አቀፍ ፓርቲ ነው ይሄ ፓርቲ። የራያ ጥያቄ በአካባቢ ብቻ ተወስኖ የሚቀርም አይደለም። ከክልልም ማዶ ነው። በትግራይና በአማራ ክልል ውስጥ ነው ያለው የራያ ራዩማ ህዝብ ማለት ነው። ስለዚህ የራያ ጥያቄ ለማስመለስ ደግሞ በራያ አካባቢ እንቅስቃሴ ብቻ ሳይሆን የኢትዮጵያ ህዝብ ድጋፍም ያስፈልገዋል። ኮንጎ በቤልጅየም ስትበደል ማርክ ትዌን የሚባል የአሜሪካዊ ጸሐፊ ጮሆላት ጥብቅና መቆም አለብናል። አሜሪካዊ ነው ግን ለኮንጎ ነው የጮ። ለኮንጎ ነጻነት አስፈላጊው ነገር አድርጓል ማርክ ትዌን። እና ለራያ ጥያቄ መመለስ፣ ለራያ ማንነት መመለስ የኢትዮጵያ ህዝብ ያስፈልጋል። የራያ ህዝብ ብቻ አይደለም የሚያስፈልገው። ከክልል ማዶ መሆኑ ብቻ ሳይሆን ሀገራዊ ጉዳይ ነው። ሀገራዊ አጀንዳ ነው የራያ ጉዳይ። እና የተለያየ ቀለማትም አለ ራያ ውስጥ። ይሄ በእንትን የመታጠር ነገር የለም። ሁሉም አቃፊ ነው። ኦሮሞነቱ፣ አማራነቱ፣ አፋርነቱ፣ አገውነቱ ይህንን አጠቃልሎ የያዘ ነው ራያነት ማለት እና ይህ ልናሳድገውም ይገባል። የራያ ጥያቄ ማስመለስ ጥቅሙ ለኢትዮጵያም ጭምር ነው። የተለያየ ቀለማት አቅፎ ስለሚይዝ ማለት ነው። ከዛ አንጻር ሀገር አቀፍ ፓርቲ ሆኖ ተመስርቷል። በየትኛውም አጋጣሚ በብሔር ደረጃም በሀገራዊ ደረጃ የተደራጁ ፓርቲዎችም ካሉ እነሱ ጋር መወያየት እንችላለን። የውይይት ችግር የለብንም። በራችን ክፍት ነው። በአስፈላጊው ሰዓት ከተለያዩ ፓርቲዎች ጋር መነጋገር የምንችልበት አጋጣሚ እንዳለ። ራያ ራዩማ እንደ ፖለቲካ ድርጅት ከመሆናችሁ በፊትስ ምን ነበራችሁ? ዌል አሁን ፓርቲው ከመመስረቱ በፊት በኮሚቴነት ደረጃ ነበር። የራያ ማንነት አስመላሽ ኮሚቴ የሚባል አሁን ለዘመናት ይፈሩታል የአካባቢ ይመስለኛል። ከድሮ ጀምሮ
የሆነ ማት ያኮረፈ መስፍን ሁሉ የሆነ እንደ ማባቢያ አይነ ነገርና አንድ ኮን የራያ ህዝብም ለንግስናችን ያሰጋናል የሚል ስጋት ስላላቸው ይመስለኛል ይከፋፍሉታል። አንዴ በዋጋ አንዴ በትግራይ አንዴ በዚህ በኩል ማለት እየከፋፈሉ አንድነት ማናግተውታል። አሁን አንድ ምን ሆነበት ዘመን ላይ ደርሰናል። አንድ ምን ሆነበት እና ይህንን ጥያቄ ለማስመለስ ብለን የራያ ማንነት አስመላሽ ኮሚቴ ብለን እንትን አደረግን። በዚህ በኩል ያሉት ፖለቲከኞች ደግሞ አልፈለጉም መሰለኝ ያንቅስቃሴው። አሁንም የራያ ድሮ ብቻ አይደለም አሁንም የራያ እንቅስቃሴ አንድም ይጠሉታል አንድም ያስፈራቸዋል ማለት ነው። ወይ ፈርተውታል ወይ ጠልተውታል ማለት ነው። አልፈለጉም። ቲፒኤልኤፍ ጉልበት በነበረበት ሰዓት ነው እንግዲህ እዛው ሆኑ ብለው ሞት ፈርደውብን ነበር። ወይ አትደግፉን ግን ባለመቃወም ተባበሩን አላችሁ ጭራሽ አልፈለጉም አሁን። ይባስ ብሎ እንደገና ቲፒኤልኤፍ በሚጠቅም መልኩ ይመስል የራያ አማራ አስመላሽ ኮሚቴ ብለው ሌላ ትግል ስፖንሰር የሚያደርጓቸው ያ ነገር ጀመሩ። የራያ አማራ አስመላሽ ኮሚቴ ሌላ ትግል አለ። አዎ ሌላ መሰረቱ ስፖንሰር የሚያደርጓቸው እነሱ ነበሩ። እኛ ደግሞ ህዝባዊ ድጋፍ አለን የገንዘብ ድጋፍ ባናገኝ እንኳን። ስለዚህ 28,000 ህዝብ አስፈርመን የህዝቡ 5% ማለት ነው ለሀውስ ኦፍ ፌዴሬሽን አስገብተናል፣ ለትግራይ ክልልም ልከናል። ግን ያው የነበረው ስርዓት ይህን የሚያስተናግድ ስላልነበር እስካሁን መልስ አላገኘንም እንጂ 5% 28,000 ህዝብ ራያንን በሚል ማለት ነው። እና ይህን ለማጨናገፍ ግን ሁሉም አማራጭ ተጠቅመዋል። ያላደረጉት ነገር የለም። ግን እኛ ያው እውነትን መሰረት ከያዝክ እስኪ ስለ ራያ ህዝብ ትንሽ ልጠይቅ። በኋላ ላይ ከተለያዩ የህብረተሰቡ ክፍሎች ጋር የምናደርጋቸው ውይይት ይኖራል። ከራያ ህዝብ ማለት ነው የራያ ህዝብ በትግራይ ውስጥ ነው የሚኖረው። አሁን በተካለለው መንግስት በትግራይ ውስጥ ነው የሚኖረው። በአማራ ክልል ውስጥም የራያ ህዝብ በሰሜን ወሎ አካባቢ እንዳሉ ነው የሚታወቀው። ከዛ በተረፈ እንግዲህ መጀመሪያ የራያ ህዝብ ወደ ትግራይ ሲካለል የነበረው መንግስት ራያዎች ትግሬዎች ናቸው ብሎ ነው ያካለለው። በሌላ በኩል ደግሞ የምትነግረኝ የአማራ የራያ አስመላሽ ኮሚቴ የሚባል አለ። ያ ማለት ራያዎች አማራ ናቸው የሚል። በሌላ በኩል ደግሞ ራያዎች ኦሮሞ ናቸው የሚባልም እንቅስቃሴ ነበረ። ከአሁን በፊት የተሰሩ ዶኩመንተሪዎችን ምናምን ስናይ እናንተ እንደ ፖለቲካ ድርጅት የራያ ህዝብ ማን ነው? ዌል አሁን የተለያየ ህብረ ቀለማት ነው ያለው። አሁን የራያ ህዝብ ማለት አሁን ቅድም እንዳልኩ ሌላው አካባቢ ላይ መገፋፋቱ ሊኖር ይችላል። አሁን ማለት ኦሮሞነቱ የራያችን ነው፣ አስኳል ነው ኦሮሞነት እዛ። አሁን ለዛም ነው በኦሮሚያ መማርም እስከመፈለግ ድረስ እኮ ተነስተናል። የተባባን ኦሮሞ የራሳችን ቀለም ነው፣ አማራም የራሳችን ቀለም ነው፣ አገው አፋሩም የራሳችን ቀለም ነው። ይህንን አዋህደን ነው መሄድ ያለብን ነው። ይህ አካሄድ ማለት ያለ ኦሮሞነት አማራነት ያጎልናል፣ እኛን ያለ አማራነት ያጎልናል። ያው የተባባን ሁለቱ ሶስቱም ራሱ የኛ ቀለማት ናቸው፣ እንፈልጋቸዋለን። ግን አሁን አማራ ናችሁ ብቻ ነው እየተባለ ያለው። አማራ ነን ግን አማራ ብቻ አይደለም። የተባባን ሌላውን ሳይጨምር እንጎላለን። ስዊዘርላንድ ማንሳት እንችላለን። አሁን የራያ ጉዳይ ሳስብ ስዊዘርላንድ ፊት ላይ ድቅን ትላለች። ስዊዘርላንድ በጀርመን በጣሊያን በፈረንሳይ ስለተከበበች ሶስት ቋንቋ ትናገሯለች። ከሶስቱ ቋንቋ ውጭ ደግሞ አሁን እኛ ራይኛ እንደምንለው አሁን እዛ አካባቢ ሮማንሽ የሚባል ቋንቋም አላቸው ስዊዘርላንዶች። የዘር ሀረጋቸውም ፈረንሳይኛ ተናጋሪ ከፈረንሳይ መጥተናል፣ ጀርመንኛ ተናጋሪ ከጀርመን መጥተናሉ፣ ዘራቸው ይቆጥራሉ። ግን ስዊዘርላንድ የምትባል ሀገር ለመመስረት አልተቸገሩም። ኦሮምኛ እንናገራለን፣ አማርኛው እንናገረዋለን፣ አፋርኛ እንናገረዋለን፣ ራይኛ እንናገረዋለን። ግን የዘር ሀረጋችን ከየት የሚመጣ አሁን ከሐዋስ ጋማ መጣንም የሚል አካልም አለ። ግን በራያነት አይደራደርም። የአማራነት ስሜት የሚጫነው የኦሮሞነት ስሜት የሚጫነው ግን በራያነት ተሳስሮ ይኖራል ማለት ነው። ይህን የተበታተነ የሚመስል ነገር ሰብሰብ ለማድረግ ነው አሁን የራያ እንቅስቃሴ እየተጀመረ ያለ። ይሄ የራያ ጥያቄ ለማስመለስ እየተንቀሳቀስን ያለ ነው። ይህን የተበተነ የሚመስል ነገር ለሀገርም ስለሚጠቅም ነው የተግባባ ነው። ኦሮሞኛ መማር አለብን ሲባል አይኑ የሚቀላ ሰው ካለ በመጣበት እግሩ ይመለሳል። የራሳችን ያለ ኦሮሞነት እንጎላለን፣ ያለ አማራነትም እንጎላለን። ያስፈልገናል ሁሉም። ለዛ ነው ይህንን ነገር ትተው ነው በትግርኛ ብቻ እንዲማሩ ልጆቻችን ሲያደርጉት የነበረው። የትላንት ስህተት አሁን መደገም የለበትም። ያለ አማርኛ ነው እስካሁን የመጣ፣ ያለ ኦሮምኛ ነው እስካሁን የመጣ ነው። ኦሮምኛው እንፈልገዋለን፣ አማርኛው እንፈልገዋለን።
ያን አማርኛና ኦሮምኛ ስለምንጎል ማለት ነው። አክናፎቻችን ናቸው ሰማይ ሰማያት ምንበርበት ማለት ነው። የተባባ ቀላም የማይለቀድሞቻችን ናቸው አማራነትና ኦሮሞነት ማለት ነው። እና አንዳንዴ እንደዛ ስትል ይሆን እንደ አማራ ጠል ምናምን የሚባል ነገር ነው። እንደ ሰው ራሱን አይጠላም እንደ ራሳችን እንጠላለን፣ ግን አማራ ብቻ አይደለና ነው እያልን ያለ። ስለዚህ ለዚህ ማቀፍ አስፈልጋ ይሆኑ ከተገኘ አሁን ወደ እንትን ወደ ነፃ ወጣናችሁ የሚባል ነገር እንዲያውም ላንሳ። ቲፒኤልኤፍ አስቸግሮ ለሀገር በቃ አስፈልጋ ይሁሉ ተደርጎ መወገድ የነበረበት ፓርቲ ነው ቲፒኤልኤፍ ማለት። በተለይ ለአማራ ደግሞ ጠንቅ ነው የነበረው ቲፒኤልኤፍ፣ እንደ ሀገርም ለአማራ ደግሞ ጠንቅ ነበር። ራያን ነፃ ለማውጣት አይደለም የተኬደው፣ የተኬደው ህግን የማስከበር ጉዳይ ቲፒኤልኤፍ የማስወገድ ጉዳይ ነው የተዘመተው እንጂ ራያን ነፃ ለማውጣት አይደለም። እንጂ ራያ አሳልፈው የሰጡን ብአዴኖች ናቸው፣ እንዲያውም ከመጀመሪያው አሳልፈው የሰጡን ለዚህ የዳረጉ እነሱ ናቸው ማለት ይቻላል። እና አሁን ግን እንደ ሀገር ሲዘመት የአማራ ልዩ ኃይል አስተዋጽኦ ነበር። ይሄ ማመስገንም ማድነቅም እንፈልጋለን እንጂ የሞትንበት እርስ ለማስመለስ የሚባል አይደለም። ቅድም እንደተባባለው ባድመ ላይ ሲዘመት እንደ ሀገር ነው የዘመት ነው። ኮንጎ ዘምተናል እኮ እንዴ፣ ኮሪያ ላይ ዘምተናል እኮ፣ ላይቤሪያ ላይ ዘምተናል፣ ዳርፉር ላይ ዘምተናል። እርስ ለማስመለስ ነው እንደ ነው። ይሄ እንደዛ አይደለም። የራያ ልጆች በኢህደን ታጋይነት ሰርተዋል። ጎንደርና ጎጃም ሙተዋል። የራያ ልጆች የባዴን ታጋይ ሆኖ ማለት ነው። ርስት ለማስመለስ አይደለም። የደርግ ስርዓት ለመገርሰስ የተደረገ ዘመቻ ነው የነበረው እንጂ እንደዛ ከሆነ ጎንደርና ጎጃም የራያ ልጆች ሙተዋልና ስለዚህ ጎንደርና ጎጃም የራያ ርስት ነው ልንል ነው ማለት ነው። እንደዛ አማርኛው ራሱ ጤነኛ አይደለም። እንደዛ መባል የለበትም። በዚህ መልኩ ብንግባባ ጥሩ ይመስለኛል። እንትና ራሱ ቦረና እንግሊዞች ቦረና ላይ ወታደሮቻችን ሙተዋልና ቦረና ለእንግሊዝ ይገባል ብለው ጠየቁ። ፊታውራሪ ሀብተ ጊዮርጊስ አባ መላ መላ መቱና የእኛ ልጅ ልዑል አለማየሁ ቴዎድሮስም እናንተ ሀገር ለንደን ነው የሞተውና ቦረና ላይ የእናንተ ወታደር ስለሞተ ቦረና ይገባናል የምትሉ ከሆነ ልዑል አለማየሁ ቴዎድሮስ ለንደን ላይ ስለሞተ ቦረና ውሰዱ፣ ለንደን ስጡን አላቸው። እንደዛ ከሆነ ራያ ላይ ሙተናልና ርስታችን ይመለስ ከሆነ ጎንደርና ጎጃም የሞተ የራያ ሰው አለ፣ ስለዚህ እሱም የራያ ርስት ሊሆን ነው ማለት ነው። ግን እንደዛ አይደለም። የጋራ ጥላት ለማስወገድ የተደረገ ህግን ለማስፈን የተደረገ ዘመቻ ነው የነበረው። ግን የሞቱት ወንድሞቻችን ማመስገን ፈልጋለሁ። በልዩ ኃይሉ በሰራዊት ደረጃም ኢቭን የፌዴራል ተቋማት ሲጠብቁ የነበሩ የፌዴራል ፖሊሶችም ሞቷል። ያን ያክል ያልተወራላቸው ማለት ለእነሱም እውቅና እንሰጣለን። የሀገር ተቋም የሀገር ጉዳይ ሆኖባቸው ነው እዛ በቲፒኤልኤፍ የተገደሉት። ሰራዊትና ልዩ ኃይሉ ብቻ አለ መመስገን ያለበት፣ ፌዴራል ፖሊስ ማመስገን ፈልጋለን። በዚህ አጋጣሚ አሁን የራያ ራዩማ የዲሞክራቲክ ፓርቲ እንግዲህ እንደገለጽክልኝ የራያ ለክልልነት ዋና መሰረታዊ አላማው የራያ ክልል እንዲመሰረት ነው የሚታገለው ማለት እንችላለን። አዎ፣ ማለት ሌላው ያገኘው እድል ማጣት የለበትም። አሁን አንድ መንግስት ካለን ሌላው ያገኘው እድል ማጣት የለበትም ሳይሆን እንደው ሌላ እንኳን እድሉን ባያገኝ ያንን እድል ለራያ ህዝብ ምንድን ነው የሚያስፈልገው ከሚለው መነሳት አይሻልም? የግድ ሌላው ስላገኘና ስላላገኘ ማንን እስካሁን አለመጥፋቱ ራሱ እኔ ይገርመኛል። የራያ ህዝብ አንድ ነገር እናውራ። በዚህ 30 ዓመት ብቻ አይደለም ከአሁን በፊትም በነበረው ነገር ራሱ ስናነሳ ማለት ነው፣ ዱር ይገፋ ኦሮሞ ይጥፋ በሚል ማለት ነው ራያ ውስጥ አጼ ዮሐንስ ጄኖሳይድ ተፈጽሟል ማለት ይቻላል። እንጎየ ሜዳ ላይ 3 ሺህ ህዝብ ጨርሶብናል። ለንግስት ቪክቶሪያ ላከብ ደብዳቤ ላይ እኔም ለትንሽ ነው የተረፍኩት፣ እኛ ሀገር ያሉ ራያዎች የሚባሉ ህዝቦች አሉ፣ አጠፋቸው፣ አወደምከዋቸው ነው የሚሉት አሁን አጼ ዮሐንስ። እና እነዚህ ሰዎች መጡ፣ የአጼ ዮሐንስ አልጋ ወራሽ ነን የሚሉ ሰዎች ናቸው። እነሱም በብዙ መልኩ ጎድተውናል። ይሄ ህዝብ ራሱ እስካሁን ማለት ወያኔዎች ሲስተማቲክ በሆነ አኒሌሽን ተካሂዷል ማለት ይቻላል። ራያ ላይ አሁን ህገ መንግስት አለ አይደል? አሁን በንዑስ ወረዳ በታች አሁን አንቀጽ 50 አካባቢ አሁን በታችኛው እርከን ላይ መጠቀም የሚገባ ነገር መጠቀም አለብህ እንዴ። በከንቲባነት ደረጃ እኮ አሁን ከአድዋ ነው ሲመጣልን የነበረው። ይሄ ክልል መሆን ዞን መሆን ምናምን ነገር ተው፣ ታችኛው በቃ አንቀጽ 50 እንኳን መከበር የሚገባው ነገር መጠቀም የሚገባ ነገር እንዳንጠቀም ነው የተደረገው። አሁን በ46(2) ላይ አንቀጹ ማለት ነው ማሟላት ስለምንችል ለምንድን ነው ይሄ ሊነፈገን የሚገባው? ሊናጠው አይገባም ተብሎ ይታሰባል። የተግባባን ነው። ለራያ ህዝብ ደግሞ በአሁኑ ሰዓት
ማንነቱን ከማስመለስ የተሻለ ልማት አለ ተብሎ ማይታሰብ የልማት ጉዳይ ሆላ ነው። ራያን ራዩማ ማለት በጥሬ ትርጉሙ ራያ ማንንም አይደለም ራያ ራያ ነው ማለት ነው። ምን ማለት ነው? የራያን ማንነት የነበረ ማንነት ነው? እየተሰራ ያለ ማንነት ነው? ወይስ ለመስራት የታሰበ አዲስ ማንነት ነው? ኔቲቭ ነው፣ ስር የሰደደ ነው። ስር ሰዶ እንደ ዋርካ የተንጀረገገ ማንነት ነው። ትላንት የተፈጠረ አለም ራያነት ማለት ከዛ በፊት ዶባ የሚባሉም ነበሩ። አሁን ራያ ጋር ተቀላቅለው እንትን ተዋህዶ የመጡ ናቸው። ኔቲቭ አሁን እንትን ዶባዎች የሚባሉ ነበሩ። አሁን ወደ ሂስቶሪካል ናሬሽን እንዳንገባ እንጂ እነሱ ራሳቸው የ16ኛው ክፍለ ዘመን የኦሮሞ እንቅስቃሴ ከመጀመሩ በፊት የነበሩ ኦሮሞዎች ናቸው የሚሉም አሉ። አሁን እዛ እሱ ለታሪክ እንትኖች እንተው፣ ኋላ እነሱ ጋር ተቀላቅለው ነው አሁን ራያነት የተፈጠረው ይባላል። እና ስር የሰደደ ማንነት ነው፣ እንደ ዋርካ የተንጀረገገ ማንነት ነው እንጂ ትላንት የተፈጠረ አይደለም። ያን ነባሩ የነበረው ቅርጽ ማስያዝ ህጋዊ የማደግ ጉዳይ ነው፣ ሌጋል እንዲሆን እንጂ ተቀባይነት ያለው ነው። ግን በህግ እንትን ማለት አለብህ። ሌጋላይዝ የማደጉ ስራ ነው እየተሰራ ያለው እንጂ አሁን ወደ በትግራይ ጊዜያዊ ሽግግር ላይ ፓርቲያችን እንዲሳተፍ ጥያቄ ቀረበ። በትግራይ የሽግግር መንግስት ውስጥ ፓርቲያችን ተሳትፎ አለው? አራት ከፍተኛ አመራሮቻችን ልከናል። አሁን እዛ ጥቅማቸውን ጥለው ነው የሄዱት። ኢንተርናሽናል ተቋም ላይ ነው የሚሰሩ፣ ዶላር የሚከፈላቸው ናቸው እነዚህ ልጆች። ግን ከራያ ህዝብ አይበልጥም። ለራያ ህዝብ አንገታችን ማተባችን እንሰጣለን ብለው ጥቅማቸውን አሽቀንጥረው ጥለው ነው አሁን ወደ መቀሌ የሄዱት። የራያ ህዝብ ጥያቄ ለማስመለስ ማለት ነው፣ ይህን ጉዳይ ለማስፈጸም ማለት ነው። እና ይሄ ጉዳይ ደግሞ አሁን አንዳንዴ የሆነ ሶሻል ሚዲያ ላይ አላስፈላጊ ነገር ሲነገር ምንም ነገር ታያለህ። አሁን ይሄ እንግዲህ የራያ ራዩማ ዲሞክራቲክ ፓርቲ አሁን ኢትዮጵያ ውስጥ 9 ክልሎች አሉ፣ 10 ሆነናል አሁን ከሲዳማ ጋር እና 2 ከተማዎች አሉ ማለት ነው። አሁን ባለው ህገ መንግስት ባለው አስተዳደር ውስጥ ነው መታገል የሚፈልገው። ለዚህም ነው በትግራይ አዲሱ የሽግግር መንግስት ውስጥ ተወካዮቻችሁን የላካችሁት ማለት ነው። አሁን ያለ ፍላጎት የተመሰረተ የፖለቲካ ጋብቻም ነበር፣ እሱን ለመበጠስም ጭምር። አንተ ራስህ ክልል የክልልነት ጥያቄ ስትጠይቅ ራሱን የቻለ አካሄድ አለው። አዋጅ 251/93 አካባቢ ላይ የብሔር ጥያቄ ማም የጠየቁ አካላት በዞን ምክር ቤት ላይ ለክልል ይላካል። በዛች 251/93 መሰረት ደግሞ ሪፈረንደም ተካሄዱ ያ ነገር መልስ እንዲያገኝ ይደረጋል። ያን ነገር ሊያስፈጽሙልን ጭምር ነው አሁን ይላክ ናቸው። ሌላ ነገር አይደለም። እንደጋ ተመልሰ ትግሬ ለመሆን ምናምን አይደለም። ትግራይ ሌላ ማንነት ነው፣ ራያነት ሌላ ማንነት ነው። ስለዚህ ይህን ጋብቻ የፖለቲካ ጋብቻው ከተበጠሰ በኋላ እንደገና የንብረት ክፍፍልም እኮ ይኖራል። ፕሮሲጀሮች አሉት ራሱን የቻለ ህጋዊ፣ እሱን ለማስፈጸም ጭምር ነው እንጂ ትግራይ ጋር አብረን ለመኖር ምናምን በኢትዮጵያዊነት ትልቁ ችግር የዚህ ሀገር የክልል የወሰን ችግር ብቻ አይመስለኝም። ማይነር ችግር ነው። ኦሮሚያና አማራ ትግራይ ምናምን የሚባለው እና ዋናው ሄዶ ሄዶ ትልቁ ችግር የህዝቡ መሰረታዊ ፍላጎት ማሟላት ነው። የመልካም አስተዳደር ጥያቄ፣ የዲሞክራሲ ጥያቄ፣ የብልጽግና ጥያቄ፣ የትምህርት፣ የጤና ነው። ከዚህ ጋር ነው የሚያያዘው እና እነዚህ ችግሮች የሚፈቱ ከሆነ መልካም አስተዳደር የሚኖር ከሆነ የራያ ህዝብ በትግራይ ውስጥ ሆኖ ራሱ መብቱ ተጠብቆለት መኖር የሚችል ከሆነ በፈለገው ቋንቋ መማር፣ በፈለገው ቋንቋ መዳኘት መብት የሚሰጠው ከሆነ ክልል መሆኑ ለምን ያስፈልጋል? የራያ ህዝብ በቲፒኤልኤፍ ቀንበር ሆኖ በቲፒኤልኤፍ ስር ሲኦል ምድር ላይ ሲኦል ተለማምዶታል። የተግባባ ነው። እስካሁን አለመጥፋቱ የሚገርመኛል ብያለሁ። በቃ ማለት የራሱ ማንነት አለው። ስለዚህ ራሱ ማስጠበቅ አለበት። አሁን ማንነታችን ይከበራል፣ የራሳቸው ማንነት ይከበራል። እዛ መገፋፋት ሳያስፈልግ ማለት ነው። የልማት ጉዳይ አስፈላጊ ነው። የመልካም አስተዳደር ጉዳይ አስፈላጊ። ይሄ ለራያ ህዝብ ሁለተኛ ነው፣ የልማትና የመልካም አስተዳደር። የማንነት ጉዳይ ለድርድር የሚቀርብ አይደለም። ለድርድር አታቀርበው የማንነት ጉዳይ። እስካሁን ስንገደልም ስንታፈን ስንታሰር የነበረው የልማት ጉዳይ ጠይቀን አይደለም፣ የማንነት ጉዳይ ጠይቀን ነው። ከዚህ በኋላ ራዴፓ እንኳን ባይኖር ራሱ ማንም አይቀለብሰውም ይሄ ትግል እና ትግራይ ጋር ከዚህ በኋላ በኢትዮጵያዊነት ብቻ ነው አሁን አብረን ልኖር የምንችለው እንጂ
ማለት የተከደበት መንገድ ቀላል ነገር እንዳይመስል እኔ እናንተ አሁን እንደምናወራው አይደለም ቀላል ቀላል አድርገን ማየት የለበቃ ራሱን ችሎ በክል ማለት አንድ መንግስት ካለ አንድ ሀገር ካለን አይደል ለምን ነው አንዱ የስለት ልጅ ለምን አንዱ የማደጎ ልጅ ይሆናል እንዴ 30 ሺህ ህዝብ እኮ ነው ያለው ሀረር 30 ሺህ ህዝብ አሁን አፕሮክሲሜት ወደ 200 ሺህ አካባቢ ይሆናል ኦሮሞና አማራም ከተጨመረበት ማለት ነው ከአንድ ሚሊዮን ህዝብ በላይ አለ ራያ ውስጥ ለምን ነው አሁን ማለት አንድ መንግስትና አንድ ህግ ካለ ለሁሉም እንትን እኩል የሚታይ ከሆነ እዛ ሌላው ያገኘው ድል ለምን ነው ራያ ልታጣው የሚገባው ቤንሻንጉል ጉሙዝ እንደዛ ነው ከራያ ህዝብ ጋር ተቀራራቢ ቁጥር ነው ያለው እንዴ ቤንሻንጉል ጉሙዝ ያገኘችው ድል ለምን ነው ራያ የምታጣው ለምን ነው በሌላው ተጨፍልቀን ኖር የሚገባው ሌላውን ማቅረብ የምንችል ሌላውን መለጠፍ የምንችል ሰዎች ለምን ነው ተለጣፊ ወል ነው የሚገባው ነው ምክንያታዊ የሆነ ጥያቄ ነው የተጠየቀውና ይሄ ነው እንግዲህ እንደነገርከኝ የራያ ራዮማ ዲሞክራቲክ ፓርቲ ሀገራዊ ፓርቲ ነው ሰው በመላው ሀገሪቱ የሚንቀሳቀስ ፓርቲ ነው ለምርጫም እየተሳተፈ እየተዘጋጃችሁ ነው ማለት ነው ምን ያህል ዝግጅት እያደረጋችሁ ነው የት ነው የምትወዳደሩት ማለት ነው ኮባ በአገራቀፍ ደረጃ አሁን እየተቋቋመ ግን አሁን ቅርብ ጊዜ ነው አሁን እንትም ደብዳብ ሰኞ አካባቢ ነው ደብዳቤ የተሰጠን እና የዛሬ አመት አካባቢ ነው አሁን በራስ ሆቴል የተመሰረተው አንድ አመት አካባቢ ነው ያለው እድሜ እስካሁን የሄድንበት መንገድ በጊዜያዊ ሰርቲፊኬት ተሰጥቶን ነበር አሁን ሙሉ እውቅና ተሰጥቶናል ስለዚህ ቢሮዎችም ከፍተናል ምርጫ ቦርድ ጋር እየተናበብን አስፈላጊው ነገር እየሰራ ነው ከሚመለከታቸው አካላት ጋር ተገናኝተን ማለት ነው የተለመዱ ነገሮች ኢትዮጵያ ፖለቲካ ውስጥ እየተመላለሱ ነው የመጡት የክልል ፓርቲ ይመሰረትና ለክልል ሬፈረንደም ነው እንግዲህ እናንተ ወደዛ ነው የምትሄዱት ወደ ሬፈረንደም ነው የምትሄዱት ማለት ነው ህዝቡ የራሱን እድል በራሱ እንዲወስን እና ከፈለገ የራሱን ክልል እንዲመሰረት ካልፈለገም ከሌላ ክልል ጋር እንዲኖር እድሉ እንዲኖር ነው የምትታገሉት ማለት ነው አሁን የራያን ራዩማ ዲሞክራቲክ ፓርቲ ይሄንን አላማውን እናንተ አሁን ይሄን ፓርቲ መሰረታችሁ ሰዎች ይሄንን አላማ ከግብ ለማድረስ ለምንድን ነው የግድ የራያ ራዩማ ፓርቲ መመስረት ያስፈልገው? ሌሎች ሀገራዊ ፓርቲዎች አሉ። ለምሳሌ የብልጽግና ፓርቲ አለ። ሌሎች ሀገራዊ የሆኑ ፓርቲዎች አሉ። እንደዛ አይነት ፓርቲዎች ውስጥ በመሳተፍ ይሄንን አላማችሁን ነው በውስጥ ትግል ለውጥ የሚኖረው ምንድን ነው? ያን ጊዜ አሁን ለሀገራዊ ፓርቲ ውስጥ በትኖሩ ሌሎች አሉ። አሁን አማራው፣ ኦሮሞ፣ ትግሬው ዛው ውስጥ ስላለ አባሎቹን you know እንትን በማድረግ ላቢ በማድረግ በማሳመን ያ መንገድ አይቀልም የራያ ራዩማ ብሎ ሌላ ፓርቲ ከመመስረት አሁን ፓርቲ ከመመስረቱ በፊት በኮሚቴነት ደረጃ ነበር ይላሉ። አሁን አጋር አካላት ይሆኑናል ብለ የተጠበቀናቸው ልክና ቀደም እንዳልከው አላለ የራያ ጉዳይ እንደ አጀንዳ አድርገው ሊያግዙን ይችላሉ ብለን ያሰብናቸው አካላት ቆርጠው ሊጥሉን ተነሱ። ይሁን ትግሉን ለማጨናገፍ ምጭምር ተነሱብን። ይሄ የቲፒኤልኤፍ ቅዳስ ፍጻሜ እስኪመስሉ ድረስ አላስፈላጊ ነገር ወደ ማደው ተቀደ። አጋር ይሆኑናል፣ የጋራ ጠላት አለን፣ አጋር ይሆኑናል ብለ የተጠበቀናቸው አካላት ጭራሽ በተቃራኒ ሆኖ ተገኙ። ስለዚህ ያየን ነበርብን። ስለዚህ ይሄ ኮሚቴው በሌላ መልኩ እንዲያርክ ተደርጎ የዛሬ አመት ራስ ሆቴል ላይ ፓርቲ መመስረት እንዳለብን ተስማማን። ማለት አጀንዳን ማሳወቅ አለብን በብዙ መልኩ። አሁን ከተለያዩ ፓርቲዎች እየተነጋገርን ነው። በዚህ በራያ ጉዳይ ያለው ነገር ሀገራዊ ቅርጽም ስላለው ማለት ነው። አሁን ተበጣጥሷል ሁሉም በየመንደሩ ነው እያሰበ ያለውና ዛራ ያካቢ ግን ሰብሰብ ያለ ኢትዮጵያዊ ከለር ያለው ነገር አለ። በቃ መገፈታተር ያን ያክላታይምና ያ ዛካባብ ያለው ነገር ቢያድክ ዘውግ ዘለል ሆነ ፓርቲ ማስፈልጊ ነው ለሀገር ማስፈልጊ ስለሆነ አሁን ኢዜማዎች ያናገሩ ነው ባልደራሶችም ባለው ያናገሩን ፈልገው ነበር ማለት አንዳንድ ነገሮች እንትን ያደረግን ነውና አሁንኛ ዘውገኛው ከዘውገኛ ዘውግ ዘለሉ ከዘውግ ዘለል ሆኖ ሰብሰብ ቢላን ወደ 53 አካባቢ ፓርቲዎች ናቸው አሁን ሙሉ ውቅና የተሰጣቸው ከ107 አካባቢ ሌላው ተሰርዞ ወደ 53 አካባቢ ናቸው። እና በየእንትናችን አሁን ቅርጽ ብንይዝ የተሻለ ነገር ይሆናል ብዬ አስባለሁ። አሁን የራዲፓው ጉዳይ የራያ ጥያቄ ካስመለሰ በኋላ ያን ያክል ሌላ ግብ የለውም። ይሄ ነው ሊሟሽሽ የሚሻል ከዛ በኋላ ትልቁ አላማው የራያ ጥያቄ ማስመለስ ከሆነ ድረስ ማለት ነው። ይህን ካስመለስ በኋላ ወደ ሌላ ፓርቲ ላይ ልትዋሃድ ትችላለህ።
እንጂ የፓርቲ ፍቅር ምናምን የፓርቲ ቁጥር የማብዛት ጉዳይ አይደለም። አሜሪካኖች ሪፐብሊካንና ዲሞክራቶች በሚባል ተለዋጭ እንትን ነው እየተመሩ ያሉ። በፓርቲ ብዛት አይደለም የሀገር ችግር የሚቀረፈው። ግን የኛ አማራጭ ሳልነበረው በራያ ጉዳይ እንደ አጀንዳ ይዞ የሚሄድ ስላጣን በዚህ መልኩ ማስያዝ እንዳለብን አምንም ተወያይተን መሰረት ነው። ይሄ ከስመለስ በኋላ ይሟሻል ወይ ደግሞ ሌላ ጋር ተዋህዶ ሊኖር ይችላል እንጂ የቁጥር የማብዛት ጉዳይ ተፈልጎ አልነበረም። አሁን እንደዛ ያደረገው የራያ ራዩማ ዲሞክራቲክ ፓርቲ የመጨረሻ ግቡ ምንድን ነው? ምን ሲሳካ ነው ጥያቄው ተመለሰ የምትሉት? ራያነት እግሩ በእግር ሲቆም ማለት ነው። የራያነት ህጋዊነቱ ተረጋግጦለት እንደማንኛውም በኩል ማንነቱ ተከብሮለት ሲኖር ይሄ አልቲሜት ጎላችን። ግን ይሄ ብቻ አይደለም። በማንነቁምሽ ጊዜ እንታም ያለሽ ባይል በአገር ጉዳይም ይሰራል። በአገር ጉዳይ አሁን እስካሁን ድረስ ያው ሚዲያው አፈና ምናምን ነገር ስላለ አክሰሱ ስላልነበር ነው እንጂ ብዙ ተብሏል። አሁን ምንድን ነው የምልጠይቅ ነበር። እውነት አሁን አንተ የምትናገረው ነገር ጥሩ ነገር ነው። የአንድ ሚሊዮን ህዝብ ከሚሊዮን የሚበልጥ ህዝብ አላማን አንግባችሁ ነው የምትንቀሳቀሱት ማለት ነው። እና ብዙም በሚዲያ ከበር አላገኛችሁም። ምንድን ነው ችግሩ? ምንድን ነው? ለምንድን ነው የሚዲያ ላይ በብዙ የሚቆጠሩ የቴሌቪዥን ጣቢያዎች፣ ራዲዮኖች አሉ፣ ጋዜጣዎች አሉ እዚህ ሀገር ውስጥ እድል አልሰጧችሁም? እናንተ ናችሁ ያልፈለጋችሁት? ምንድን ነው ችግሩ? አይደለም አለመፈለግ አይደለም፣ ድምጻችሁ እኮ ማሰማት እንፈልጋለን። እሱማ ግን የመታፈን ነገር አለ። አሁን ምን መሰለህ፣ አሁን ይህን እንቅስቃሴ የማይፈልጉ አካላት አሉ። በቃ ማለት ሙሉ አቅማቸውም እየተጠቀሙ አሉ፣ እንዲከስም ማለት ነው። አሁን ኩርዶች በቱርክ በኢራቅ በኢራን እና በሶሪያ ተበጣጥሰው የሚኖሩ ህዝቦች ናቸው። ካሽሚር በህንድ በቻይና እና በፓኪስታን ተበጣጥሳ ነው እየኖረች ያለችው፣ አንድነቷን አጥታለች። ራያ ላይ እንደዛ እንዲፈጸም ይፈልጋል። ግማሹ ራያ ለትግሬ፣ ግማሹ ለዋግ፣ ግማሹ ለወሎ ከፋፍለው ራያነት ማክሰም ብሎ የተነሱ አካላት አሉ። ያግዙናል ብለን ያሰምናቸው ሰዎች ማለት ነው። ልክ እንደ ኩርድ፣ ልክ እንደ ካሽሚር ሊበጣጥሱ ነው የተነሱ ማለት ነው። ይሄ ድምጻችን እንዳይሰማ በሚዲያውም ፍርድ ቤት እንትኔ ምርጫ ቦርድ ራሱ ከሰውን ነበር። አሁን ባለፈው የሚገርም ነገር ምርጫ ቦርድ ራሱ አጣርቶ ህጋዊነት ያስፈልገዋል የተኬደበት መንገድም ጤነኛ ነው ብሎ ስላመነበት ነው እንጂ እውቅና እንዳናገኝ ከሰውናል። ይሄ ማለት በጣም የሚያሳፍር ነገር ነው ስታስበው ማለት። ስለዚህ ባገኙት አጋጣሚ ሚዲያም እንዳናገኝ ጥረዋል፣ ባገኙት አጋጣሚ ማለት ነው። ግን እኛ ያው እውነት ስለያዝን በዚህ ሲሉ ማርሽ እየቀየርን እንዲህ ሲሉ በዛ እየሄድን እዚህ ደረጃ ላይ ደርሰናል። እና ራያነት እንዲነሳ ያለመፈለግ ነገር አለ። እኛ የያዝነው አጀንዳ ይውጥብናል፣ ያከስምብናል የሚባል ፍርሃት ያላቸው ይመስለኛል። እና አሁን ግን ራዴፓ ኖረም አልኖረም የራያ ጥያቄ መመለሱ አይቀርም። የራያ ጥያቄ የሚከስም ነገር አለ፣ የሚቀለበስ ነገር አለ ማለት ቅርጽ ይዟል ከዚህ በኋላ። እና ህፃናቱ ራሱ እረኛ ሆኖ የሚያፏጩት ፉጨት ራሱ ከአቅማቸው በላይ ነው። በቃ የነፃነት ጉዳይ ነው። በቃ ልማት፣ መልካም አስተዳደር ሁለተኛ ነገር ነው። የራያ ራዩማ ዲሞክራቲክ ፓርቲ ተሳታፊ የሆነበት ጊዜያዊ የሽግግር መንግስት ነው በትግራይ ያለው። ያላችሁ ግንኙነት የራያ ህዝብና አሁን ያለው ጊዜያዊ የትግራይ መንግስት ያለው ግንኙነት ምን ይመስላል? አሁን እንትኖች አሉ። አሁን የአማራ ልዩ ኃይል ነው አሁን እዛ ያለው። አሁንም ራያ ውስጥ ያለው የአማራ ልዩ ኃይል ነው። ርስት ማስመለስ ምናምን በሚባል እንትን አሁንም አለ፣ እዛ አልወጣም። በዚህ አጋጣሚ የአማራ ልዩ ኃይል መተባበር አለበት ለራያ ጥያቄ። አሁን ባንግላዴሽ ከፓኪስታን ስትገነጠል የህንድ ድጋፍ ነበራት። ባንግላዴሽ ጎጆ ስትወጣ የህንድ አስተዋጽኦ ነበር። አሁን ራያም ጎጆ ልትወጣ አዲስ ሙሽራ ሆናለች ራያ። የአማራ ክልላዊ መንግስት በዚህ አጋጣሚ መተባበር አለበት፣ ልዩ ኃይሉን በማስወጣት መተባበር አለበት። የአካባቢ በመከላከያ ነፃ መሆን አለበት። ከዛ በሪፈረንደም ወደ ፈለገው ነገር እንትን በመዋሰን ደረጃ ሊሆን ይችላል፣ በክልል ደረጃ በመሆንም ይህ የህዝባዊ ጉዳይ ነው ሊሆን የሚችለው። እኛ ግን እንደ ፓርቲ በክልል ደረጃ ማሟላት የሚገባው ነገር ስለሟላ በዛ መልኩ መሆን አለበት እንላለን። ስለዚህ ህዝቡ ያለምንም ቀንበር ነፃ በሆነ መልኩ
ሪፈረንደም እንዲያካሄድ የአማራ ክልል ልዩ ኃይሉ እንዲወጣ መተባበር አለበት። ግዴታውን ጭምር ስለሆነ ካንድ ትልቅ ህዝብ የሚመራ ፓርቲ የሚጠበቅ ነው መተባበር አለበት። አሁን አስፈላጊው ድጋፍ ሲያስፈልገን አሁን የአማራ ድጋፍ ልንፈልግ እንቻለን። የፌደራል መንግስት ድጋፍ ልንፈልጋ የሌላው ድጋፍ ልንፈልግ እንቻለን። አሁን ግን በመከላከያ ሆኖ ነፃ መሆን አለበት። ይሄ የአማራ ክልላዊ መንግስት መተባበር አለበት። እንደ አንድ ወንድም ህዝብ ማለት ነው። የአማራ ሪጅዮን ከትግራይ ክልል ውስጥ ምንም የሚያደርገው ነገር የለም። የጊዜ ጉዳይ ነው እንጂ ይወጣሉ ብዬ አስባለሁ። ከዛ በኋላ ነው እንግዲህ you know የፌደራል መንግስቱ የሚጠበቅበትንም ማድረግ ከፌደራል መንግስቱ ይጠበቃል። አዎ ፕሮሲጀሩ ተጠብቆ አሁን ለዞን ምክር ቤትም ቀርቦ ለክልል ወደ ክልልም አልፎ እቺ ቅድም ያልኩ አንቀጽ አይሚን አዋጅ 25193 ላይ ተግባራዊ ለማድረግ ስራሱ መጠበቅ አለበት። አሁን እንት ሊሸጣችሁ ነው ምንድነው የአዋጅ 25193 ምንድነው የሚለው? እንትን አሁን የማንነት ጥያቄ ያለባቸው አካባቢዎች ላይ ለዞን ምክር ቤት ያቀርባሉ ጥያቄያቸው። ክልል ለመሆን ለዞን ምክር ቤት ሲያቀርቡ በሁለት ሶስተኛ ድምጽ ያጸድቃል። ከተመነበት አሁን በሁለት ሶስተኛ ድምጽ ከጸደቀ በኋላ ወደ ክልል ምክር ቤት ይልካል። ክልል ምክር ቤት በ25193 አዋጅ መሰረት ማለት ነው ሪፈረንደም ሊካሄድ ያደርጋል። እንቢ ማለት መብትም የለውም። በዛ መልኩ እንዲያስፈጽሙልህ ደግሞ ቅድም ያልኩህ አላለ ስራውን ተጠብቆ በተጋበዝነው መሰረት አራት ከፍተኛ አመራሮቻችን ልከናል ወደዛ። ስራውን ተጠብቆ እንዲሄድ ስራውን ተጠብቆ መልስ እንዲያገኝ ነው እንጂ ዝም ብለህ በሌላ በቃ ተመልሷል ይያልን መሄድ ያለብን አይመስልኝም። ገና ያልተመለሰ ነገር አለ። ህጋዊ ቅርጽ መያዝ አለበት። ይተባባሉ ከዛ አንጻር ነው አሁን ለዚህ አማራ ክልል መንግስት መተባበር አለበት ይልኩ ያለው። በጣም አመሰግናለሁ ካሳ። ወደ ማጠቃለያ ይሄን ነውና አሁን ከስልጣን ላይ የተባረረው you know TPLF እዛ በነበሩበት ጊዜ ሌላ ቦታ ስናይ እንደነበረው በመሰረተ ልማቶች ላይ ጉዳት አድርሷል። ምን የደረሰ ጉዳት አለ? አሁንስ እንደው የሰባዊ እርዳታ ብዙ ይጠይቃል ትግራይ ውስጥ። ራያ አካባቢ ምን ይመስላል? ራያ አካባቢ የተወሰነ አካባቢ ነው የተጎዳው። ብሶበር የሚባል አካባቢ ወደ ጨርጨር አካባቢ አለ። ወደ 31 አካባቢ የሚሆኑ ሲቪሎች ሞተውብናል። በሲቪል ደረጃ ማለት ነው። አላማጣ ናውድማት አለን ብሎ እየዛቱ ነበር። እንደተሰገው አይደለም። ይሁን ጥይት ሳይተኩስ ነው ሰው ሳይከፈል ነው እንትን ካላማጣ የለቀቁት ማለት ነው። ግን በኮረማ አካባቢ እና በጨርጨርና መሆን አካባቢ ግን አንዳንድ የሲቪሎች ሞትም ደርሷል። አንዳንድ ጥፋቶችም ነበሩ። በዛ ለተሰው ሰላም አስከባሪዎች በጣም እናዝናለን፣ በጣም እናመሰግናለን። ግን ያን ያክል እንደተሰገዋል አይደለም፣ እንደተሰገዋል። ምክንያቱም እናጠፋታለን፣ ራያ የኛ ካልሆነች እናጠፋታለን እያሉ በአደባባይ ይዛት ስለነበር እንደዛቸው አልነበረምና መጠነኛ ጉዳት ነው የደረሰው። በጣም አመሰግናለሁ። እኔ ጥያቄዎችን ጨርሻለሁ። ምን ነገር አለበት ወይም ደግሞ ብጠየቅ ኖሮ ብለህ ስታስብ የነበረው ካለ አንድ ሁለት እድል ልስጥና እዚህ ላይ ጨምረ ለሌላው ለአድማጮች ለመላ ኢትዮጵያ ህዝብ እንደ አንድ የራያ የነጻነት ታጋይ መልእክት ማስተላለፍ ይችላልና አማራው ለኦሮሞ ለትግሬው ለሁሉም ነው። እነሱ ነው አሁን እኛ እንትን ማስተላለፍ የፈለኩት መልእክት ማለት ለበሰለ ይሄ ኢትዮጵያዊነት ማለት እኔ እናንተ እንደምናወራው አይደለም። ከዜግነት የተለየ ሌላ ትርጉም ላይ ኖሮ ይችላል ለኔና ላንተ። ግን በተለይ በካሪቢያን ሀገራት ኢትዮጵያዊነት ማለት ሃይማኖትም ጭምር ነው፣ የነጻነት ንቅናቄም ጭምር ነው ኢትዮጵያዊነት ማለት። እና አሁን ያለው መገፈታተር ታዝናለህ። በቃ በአራቱ ማቅጣጫ እንደ ሬሳ መልቀም ራሱ ባህል ሆኗል። በቃ ታፍራለህ። በቃ በዓለም የሚያሰጋ ሁኔታ ነው ያለነው። እና ይሄ አሁን ለውጥ መጥቷል። ይሄ ለውጥ የመደገፍ ግዴታ አለብን። ፈረንጆች ልጆቻቸውን ይሰራሉ፣ መሪዎቻቸው ይፈጥራሉ። መሪዎቻችን እኛ ያን መፍጠር የምንችለው። ስለዚህ አሁን የምናያቸው ችግሮች ትላንት የተቀበሩ ሰዓታቸው ጠብቀው ነው እየመጡ ያሉት። እና ይሄ የሚጠበቅ ነገር ነው። እና በዚህ መሰረት ይሄ ማህበራዊ ሚዲያ ላይ ኤሌክትሮኒክስ ሚዲያው ላይ ጥንቃቄ ቢደረግ እናንተም አሁን እናንተ አሪፍ የሆነ አርያ ነው እያየሁት ያለሁት። እና እየሰከነ ነው፣ ቀለማቱ በጣም ያምራሉ። ልክ እንደዛ ከዘውገኝነት ማዶ ምንፈልገው ሳይሆን የሚጠቅመን ነገር እንድናደርግ እንዲህ ካራክተር አሳሲኔሽን ቁረጠው ፍለጠው ሳይሆን
በቃ ማለት ልጆቻችን መሪዎቻችን ራሳችን መፍጠር አለብንና ሚዲያ ደግሞ ለጥፋት ምልማት በጣም ወሳኝ የሆነ ነገር ነው። ሩዋንዳ አልቂቶ የጀመረው በሚዲያ ምክንያት ነው እንግዲህ በጣም ነው ያፋጠነው ነው ያልቂት እና ሶሻል ሚዲያ አካባቢ ኤሌክትሮኒክስ ሚዲያ አካባቢ ያለው ነገር ሐላፊነት በተሞላው መልኩ እንድናደርገው የተሻለ ይሆናል ብዬ አስባለሁ። በዋናነት ደግሞ አማራና ኦሮሞ ላይ ትልቅ የቤት ስራ አለ። ግዙፍ ህዝብ ነው። አሁን አማራና ኦሮሞ አየር ባየር ስለተጠቃቀሰ ብቻ ነው ፒኤልኤፍ 4 ኪሎ ቤተ መንግስት በርጋ ይወጣቸው። አማራና ኦሮሞ በደንብ ሆኖ ሲቀናጅ በደንብ ከተዋሃደ ደግሞ አይደለም ለኢትዮጵያዊነት ኢስት አፍሪካ መቋጠር ይችላል። ቀላል ነገር አለምና የዚች ሀገር ሌላው ድርሻ ያለው ይያልኩ አይደለም የማይተካከቡበት እንዳልናቃሉ የማይተካከ ድርሻ እንዳልናቃሉ ግን በኢትዮጵያ ጣፈንታ ላይ በኢኮኖሚ በፖለቲካ ደረጃ ትልቅ ሐላፊነት ያለው አማራውና ኦሮሞ ላይ እና ይሄ አማራ ከአማራ በላይ ማሰብ አለበት ኦሮሞ ከኦሮሞ በላይ ማሰብ መቻል አለበት እና አሁን ያለው መገፈታተር ቢቆም እና የሆነ ሀገራዊ ግዴታችን ብንወጣ ጥሩ ነው ብዬ አስባለሁ። ሌላው የአማራ ክልል ባለስልጣናት ከኃይለ ሥላሴ ስህተት መማር አለባቸው ብዬ አስባለሁ። የኤርትራ ችግር ያወሳስበው ኃይለ ሥላሴ ፌዴሬሽኑን ስለፈረሱት ነው። ፌዴሬሽኑ ባይፈርስ ኖሮ የሰሜን ኢትዮጵያ ዕጣ ፈንታ በዛ መልኩ ላይወሳሰብ ይችል ነበር። ይገባባሉ? እና ራያ አካባቢ ያለው ነገር ባይወሳስቡት ጥሩ ነው። አሁን የአማራ ክልል ባለስልጣናት ባይወሳስቡት በቃ ምን እናርግልሽ ነው መባል እንዲህ ብላ በጥንካሬ መምጣት አራሱ ራያ ሊጨበጨብላት ነው የሚገባውና ማወሳሰብ አይቻል እና በዚህ ደግሞ ከክልሉ በላይ ኃላፊነት ቢሰማቸውና ቢተገብሩት ጥሩ ነው ብዬ አስባለሁ። መጨረሻ ላይ ለራያ ህዝብ ማስተላልፈው መልእክት ደግሞ 11ኛ ሰዓት ላይ ደርሰናል። ትልቁ ዳገት ወጥተናል አሁን እና እንትን ይሄ ለትግራይ ልሽጧቹ ነው የሚባለው ነገር ህዝብ ህጋዊ ቅርጽ ለማስያዝ ሲባል የተደረገ ነገር ነው ቀደም እንዳለው እና ትግራይ ላይ በጥሩ ጉርብትና እንኖራለን። ይሄ ሃርቨስቲንግ ታይም ነው። የራያ ህዝብ ነፃ የሚወጣበት ማንነቱ የሚመለስበት ሰዓት ላይ ስለሆነ የደረስነው ወለም ዘለም የለም። በሚፈለገው መልኩ ጥያቄያችንን ይመለሳል፣ ህጋዊ ይደረጋል። በሰከረ መልኩ ትንሽ ይጠብቁን ጥሩ ነው ብዬ አስባለሁ። በጣም አመሰግናለሁ ካሳ፣ ለዛሬ የነበረን ቆይታ በጣም ደስ ይላል። ሌላ ጊዜ ደግሞ በሰፊው እንወያያለን ብዬ አስባለሁ። በጣም አመሰግናለሁ። እኔም በጣም አመሰግናለሁ። የተከበራችሁ የፕራይም ሚዲያ ተከታታዮች፣ ለዛሬ የነበረን ቆይታ ይህንን ይመስላል። ጆዋራ ደምነኝ ከተቀረው የፕራይም ሚዲያ ዝግጅት ጋር መልካም ቆይታ።